بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه وموالاه ما بعد ودائمًا وندم وجنات وشيء بيه كرمضان أحكام قاية عزو بتلاقي كم يصفت ترون قايه جاية عزو هو التانية وكفلنا بل فوق كفلت تن تملكتنا اللي بتلاقي خلافي للباتشون بجارة علماء የፈጥራል ጾም ያጠፋል አያጠፋም የሚለው ላይ ያጠፋል የሚለውን የሚያመዝን ሀሳብ ያለውን ተመልክተናል አሁን ደግሞ አንዳንድ ከጊዜው ጋር ከጊዜው ጋር ስንል በፊት ያልነበሩ ከበሽታ ጋር ተያይዞ ለህክምና የሚሰጡ አንዳንድ መድኃኒቶች አሉ ና እነሱን በተመለከተ ያሉ አካሞችን ተመልክተን ነበረ ያቆም ነው ታ ባለፈው በአፍንጫ ወይም በአፍ የሚወሰድ لم يعرفن أتى سويت بع اسمه ميهون بتلا يمكنات لم يعرفن أتى سويت ما تنفس الدجالو يميو السلاون يميو رجاؤن نقربة ملكة عيتنا اللي هم راجحو صوم آب بلاش ميميلون ده هنا أصل فنا لك النزيك هكمنا زمن كزمنا هكمنا جايت عازو بفيد يالنبرو طبعاً جن تماسس هاي حكم ميجاني الله أتى بع لفوت الزمنات وست

ከመላሳቸው ስር የሚደረግ የሚወስዱት እንዲመጡ የሚደረገው ክኒን አለ ይህኛውን በተመለከተ ከጾም ጋር ችግር የለውም የሚል ነው ሚዛን የሚደፋው ከውል ጃይዛ ሊአንሁ ላ ቶሎሚንሃሻ ሆኔልጀውፍ ወደ ሆድቃ የሚገባ ነገር ስለሌለ ነገር ግን በአፍ ብቻ የሚመጠጥ ስለሆነ ይህኛው ከሚያጠፉት አይመደብም ሌላው ሶስተኛው መናቬር አልመዒዳ ሚባል አለ የጨጓራ በሽተኛ የሆነና አንዳንድ ሰው ከፍተኛ በሽታ ይኖርበት እና በመመርመሪያ መሳሪያ ወደ ሆዱ እቃ ውስጥ ያስገቡና ከዛ በኋላ ይመረምሩታል ይፈትሹታል ማለት ነው ምን ይላሉ ዋናው የሚፈለገው የጨጓራ ውስጥ ያለውን ቁስል ወይም ሆድ እቃ ውስጥ ያለውን ቁስል በትክክል ቀርጾ ለማውጣትና ያለውን ተጨባጭ ለማየት ነው بزي گدائی لا وي متماسا ساي هو حكمي لا وي متماسا ساي حكم يالو يعني گدائی لا علماء يقدم قدمو أه وينابرو علماء تناغراوال مساله مندننو ما اذا دخل شيئا الى جوفه غير مغذي ميجب يان يعني هنا نغر ود سوول وسط بيگبا مندننو حكمه كحصات او قطعه حديده لمثاله يتطر بيگبا ويمنگمو برت نغر بيگبا اف وسط ያጠፋል ወይስ አይጠፋም የሚለውን በተመለከተ የተናገሩት ነገር አለ ተመሳሳይ ነው አብዛኛው ለማዎች ያስፈጥራል አሉ ማንኛውም ወደ ሆድ ዕቃ ውስጥ የሚገባ ማንኛውም ነገር ያስፈጥራል ከሰውነትም የሚወጣ ለምሳሌ የወር አበባ ብለናል ሀይት ብለናል ኒፋስ ብለናል እንደዚሁም ደግሞ የዘር ፈሳሽ እነዚህ ከሰውነት የሚወጡ ናቸው በተለመደው ሰውነት የሚወጡ ከሆነ እንደሚያጠፋ ሁሉ ወደ ውስጥ የሚገባ ወደ ሆድ የሚገባ ያጠፋል ወደሚለው ሄደዋል ሁለተኛው ቀውል አያስፈጥርም አሉ ይህም የሼክ ልስላም አቋም ነው አንዳንድ ማልኪዎችም ይሄን ብለዋል ምን አሉ እንዴት ነው ያስፈጥረን የምንለው እንደ ምግብ አይደለም ይሄ አሉ ሌሎች ዕላማዎች ደግሞ የሚቀባ ነገር አብሮት ካለ ወደ ውስጥ ስለሚገባ ያስፈጥራል ብለዋል ይሄን ሆነ እንግዲህ የሚቀባ ነገር ካለ አብሮት ተያይዞ የሚቀባ ኬሚካል ካለ ያስፈጥራል ዝም ብሎ ከሆነ ግን አያስፈጥርም ነው ምንለው ማለት ነው ليلو <applause> يا بعافن تعم ما كينتي <applause> موسد أبتانو علماء شو حساب الله ابن باز ابن عثيمين رحمه الله يا ترى ليلا له بح ما يا لقيط ابن صبرة حديثنا وبالغ في الاستنشاق إلا أن <applause> تكون صائما لو حديثنا صومنيا كانوا هنك بستكر وهم بعافن تعم بدم بسحب أدوبه متارق بتكزي بلا رسول صلى الله عليه وسلم ሁለተኛው አይ አስፈጥርም የሚለው ነው ምክንያቱም የሚገባው በጣም ጥቂት ነገር ነውና የአፍንጫን አፍንጫ ሲያፍን ወይም ሲዘጋ ቧንቧውን የሚከፍት እንጂ እንደ ምግብ አይነት ሕክም የሚሰጠው አይደለም በማለት አያስፈጥርም ያሉም ዕለማዎች አሉ ነገር ግን ተገዶ ካልሆነ በስተቀረ ጾመኛ የሆነ ሰው በቀን ባይጠቀመው የተሻለ ነው የሚሆነው ማደንዘዣን በተመለከተ ተመሳሳይ ነገር ነው ሙሉ በሙሉ የሚደነዝዝ ከሆነ ማደንዘዣ የሚሰጠው ሙሉ ሰውነቱን ራሱን እንዲሰጥ የሚያደርግ ከሆነ ይሄ ያስፈጥራል ነገር ግን ከፊል ሰውነት ብቻ የሚያደነዝዝ ከሆነ ይሄ ችግር የለውም አያስፈጥርም ነው የጆሮ ጠብታን በማስመልከትም ልክ ተመሳሳይ መልኩ ዕለማዎች አያስፈጥርም ይላሉ ምክንያቱም ወደ ሆድ የሚገባ ነገር የለም ኢላ የጆሮ ታምብሩ ተቀዶ ተበስተው ከሆነ የዛን ጊዜ ወደ ስለሚገባ ያስፈጥራል ይላሉ አይነንም ጆሮንም ማሳጠብ በተመሳሳይ አይነት መልኩ ነው አያስፈጥርም ነው በተመለከተ ኩሕል አያስፈጥርም ነው የመጣው ሐዲ ሰሒ አይደለም ወይም ደካማ ማስረጃ የሚሆን አይሆንም ማለት ነው መሆን አይችልም እነዚህ እንግዲህ ዋና ዋና የሚጠቀሱ ነገሮች ናቸው ሌላው የኩላሊት በሽታ ያለባቸው ያለባቸውና ኩላሊታቸውን የሚታጠቡ ሰዎች በተመለከተ እብኑ ባዝ እና አለጅነተ የስዑዲ ቋሚ ፈትዋ ያጠፋል የሚል አቋም አላቸው ምክንያቱም ደም መቀየር ስለሆነ የሚወጣ የሚገባ ነገር አለና በዚህ አይነት መልኩ ያስፈጥራል አሉ ሌሎች ዓለማዎች ደግሞ አያስፈጥርም ያሉ አሉ ነገሩ ያስፈጥራል የሚለው የተሻለ ይሆናል ቀ ቢያወጣ ሌላ ጊዜ ማለት ነው እንግዲህ እነዚህ ከጊዜው ጋር የተያያዙ የምንላቸው የሚያስፈጥሩ ነገሮችን ወይም ያስፈጥራሉ አያስፈጥሩም የተባሉት ሲሆን የማያስፈጥሩ ነገሮችና ጾመኛ ሊያደርጋቸው የሚችሉ ነገሮችን እንመልከት አንደኛ ጀናባ ሆኖ ቢተኛ ከግንኙነት አድርጎ መለ ሳይታጠብ ፈጅር ቢወጣ ወይም አዛምቢል ችግር የለውም ታጥቦ مسجد يشلال مكناتهم جنابا مهون كهات أم قاية تيازا حكم يدلهم يزار فساشن ما فساس بيتشانو يا قوم يا تقفال بالو ليلو مستن مسا نبي عليه الصلاة والسلام الناتا تشن عائشة رضي الله عنها في الحديث الصحيح من تلالج كان النبي صلى الله عليه وسلم يقبل ويباشر وصايم صائم يالو يسم يسمو, يسمو ينبر تلالج وكان أملككم لإربه كمان ناتشم يبلت سميتا ميتات تون يكوتات ترون ትላለች ነገር ግን ዑለማዎች ምን ይላሉ ሽማግሌ ከሆነ ያው መጾም መሳም ይችላል ነገር ግን ወጣት ከሆነና ስሜቱን የማይቆጣጠር ከሆነ መሳሙ ሚስቱን መሳሙ የዘር ፈሳሹን ለማፍሳስ ወይም ደግሞ ስሜቱን ለማርካት ምክንያት የሚሆነው ከሆነ ጾሙ ስለሚጠፋ መራቅ አለበት ይላሉ ሌላው መታጠብ ፀጉር ላይ ወይም ጥቅላት ላይ ውሃ ማፍሰስ ይሄም ችግር የለውም بنبيات صلى الله عليه وسلم جزي نبر النايه صلى الله عليه وسلم صحابه وكان لن يومين لقد رأيت رسول الله صلى الله عليه وسلم بالعرج يصب على رأسه الماء وهو صائم من العطش أو من الحرق فتأمر بها كتمات وهم كتمات صلى الله عليه وسلم سأقرأت شولاي وها شولاي ليلو مجمد مجمد منها وهن بتنشو مساب هي اه صوم أنا تفهمنا ليلو اه مجمد مجمس جروس قال جبا ودوس تس قال جب باجزي درس صوم أنا تفهم عبد الله بن عباس من على لا بأس أي يذوق الخل أو الشيء ما لم يدخل حلقه وهو صائم ودا قال درس درس يمك مشامس ساري ملاسنا ونا ملاس كمسو متفاتي تلال عندسو በተለይ እህቶቻችን ምግብ የሚሰሩ ምግብ የሚያዘጋጁ ሰዎችም ይህን መጠቀም ይችላሉ ከዋጡ ግን ጾም ያጠፋል ይሄ መታወቅ አለብን ሌላው ጾም የማያጠፋው ነገር ኩል መኳል ይህን አሳልፈናል ጥሩ ሽታ ማሽተት እና የመሳሰሉት ይህን አይከለክልም ነገር ግን ብር ጭስ እጣን ወደ አፍ ከገባ ያጠፋል ይላሉ ብዙ ዕለማዎች የተወሰኑት ዕለማዎች አያጠፋም ይላሉ መጠንቀቁ የተሻለ ነው የሚሆነው ሌላው ሲዋክ ነው ሲዋክ ሱና ነው ሱናነቱ የበረታ ነው የአፍጠረን ሲቀየር እንደውም መፋቅ የበለጠ የተሻለ ነው በእርግጥ አንዳንድ ፉቃሃዎች ሻፍዎች ና ከሰዓት አለመፋቅ የተሻለ ነው ይላሉ ምክንያቱም የአፍጠረን መለወጥ አላ ዘንድ ከምስክ ሽቶ የበለጠ ይሸታልና አሉ ስለዚህ መፋቂያውን መጠቀሙ ይህን ሽታ ስለሚያሳጣ ወይም የአልፍ ለውጥ ስለሚያስወግድ ሆን የለበትም አሉ ስድ ነው ግን ሌሎች ዎች እንደውም ናነቱ ይጠነክል የአፍጠረን መለወጡ ከጥርስ ጋ የተያያዘ ጉዳይ ይሆን ጋር የተያያዘ የተያዘ ነውድባዶ ሲሆን የሚወጣ ሽታ ነውና ሱጋ ሚጋጭ ነአም ሽታ ፎ ሆንም አይደለም የተፈለገበትና ዲቱ ስለዚህ መፋ ይቻላል እንደውም ሱና ነው ይሉ ከዚጋ ተያይዞ ኮልጌት መጠቀም እንዴት ነው ከተባለ ዑለማዎች ጥንቃቄ ማድረግ ያስፈልጋል ይላለሁ ወደ ሰውነት ወደ አፍ የሚገባ ወደ ሆድ የሚገባ ነገር ካለ ሚያስፈጥር ስለሆነ መጠንቀቅ ያስፈልጋል ይላል እንግዲህ እነዚህ ዋና አካሞች ናቸው ጾምኞችን የሚመለከቱ ማፍጠር የሚፈቀድላቸውና የቀባ ሁኔታቸውን በአጭሩ ለመመልከት እንሞክር አቅመ ደካማዎችና ሽማግሌዎች አዛውንቶች አሮጌቶች በእድሜ የገፉና መጾም የማይችሉ ሰዎች እነዚህ ማፍጠር ይችላሉ አፍጥረው ሲያበቁ በፈንታው ሚስኪን ማብላት ይኖርባቸዋል ከአገር ውስጥ ካለው ምግብ ወይም እህል አንድ ኪሎ ተኩል አካባቢ ለምስኪን በየቀኑ ማብላት ይኖርባቸዋል ማለት ሁለተኛው በሽተኛ ነው በሽታን በተመለከተ ለሁለት ይከፈላል መጾም የሚያስችል የበሽታ አይነትና መጾም የማያስችል የበሽታ አይነት ነው መጾም የሚቻልበት የበሽታ አይነት ከሆነ መጾም የግድ ነው ራስ ምታት ቀላል በሽታዎች ማለት ነው ሁለተኛው መጾም የማያስችሉ የበሽታ አይነቶችን ለሁለት እንከፍላለን አንደኛው ፍጹም መዳን የማይችሉ የበሽታ አይነቶች ናቸው እነዚህ ቋሚ የስኳር በሽተኛ መሰለን ደም ግፊት ያለባቸው ወይም እንደዚህ አይነት አላ ይጠብቀንና ቋሚ በሽታ ያለባቸውና ምግብ መድኃኒት ስለሚከታተሉ በየጊዜ መብላት ያለባቸው ወይም ረሃብ መቋቋም የማያስችላቸው የበሽታ አይነት ያለባቸው ሰዎች ፍጹም የማይድን ከሆነ ልክ እንደ አሮጌትና ሽማግሌ እንደ አዛውንቶች ምስኪን ያበላል ማለት ነው ቀባ የለበትም ነገር ግን የመዳን እድል ያለው በሽታ ረመን ላይ አንድ ሰው ቢታመምና ቢያፈጥር ምንድነው የሚያደርገው ሌላ ጊዜ ጠብቆ ከረመን በኋላ ሲሻለው ቀ ያወጣል ሌላው ሐሚልና የር ጉዳይ ነው እርግዝና ላይ ያለች ሴትና አጥቢ ወይም የወለደች አራት ሴት እንዴት ይታያል ሕክማቸው طبعا እነዚህ ሁለት ሴቶችን በተመለከተ ማፍጠር ይችላሉ ማፍጠር ይችላሉ ማፍጠር ይችላሉ ስንል እንዴት ነው አብዱላህ ብን አባስ መተናገረው ለሴቶች ቀሎላቸዋል ሐይድና ሐሚል ለሆኑ ሴቶች ቀሎላቸዋል ለሙሳፊር እንደቀለለው ሁሉ በማለት ተናግሯል تال <applause> أزاون مسافرنا حاملي هون النمر ده هون سيتوش كله لا تقال صوم للنزاع صلاة لمسافر صلاة كأن سولة تال لا صوم كأرثه لا تقال كله لا يمي الحديث آه أثر على عبد الله بن عباس هي أثر ما كتب من حاملنا حائض هون سيتوش ያኔ እርግዝና ላይ ያለች ሴትና እንደዚሁም ደግሞ ወይም አራስ የሆነች ሴት ልጅ ምታጠባ እነዚህ ሁለቱ ህክማቸው ማፍጠር እንደሚችሉ ነው ግን መቼ ነው የሚችሉት አንደኛ እነሱ እንዳይጎዱ ጉዳቱ እንዳይደርስባቸው እርግዝናው የሚከብዳት በጣም የሚያስቸግራት ከሆነ ጤናዋ ላይ ጤናዋን የሚረብሻት ከሆነ በመጾማ እርጉዝ በመሆኗ ስጋቱ በራሷ ላይ ከሆነ ጦት የምታጠባውም እንዳትጎዳ እሷም ከፈራች በዚህ ምክንያት ከሆነ ማፍጠር ይችላሉ የሚጠበቅባቸው ቀዛ ማውጣት ብቻ ነው ሌላ ቀን ረመጣን ረመን ካለፈ በኋላ ሌላ ቀን ማውጣት ይጠበቅባቸዋል የሰጉት ልጃቸው ላይ ከሆነስ ስጋታቸው የሚያፈጥሩበት ምክንያት ያረገዘችው ከሆነ ሽሉ እንዳይጎዳ የምታጠበው ልጅ ጡት ወይም ወተት በማጣት

سلازم تفطران وتقضيان الصوم إذا سهل عليهما وزال الخوف سلازم الشال يتشالم من والعلم عند الله أبزن يا علماء وتشالث مسكين بالتابلات تقدام طبعا نقرقن قضاء موتات اللبات يميله وميزان يميده قولي هنا لنا حيضنا نفاسي قد, اه قد ما تشوسيته سيتوت صومو حيضنا بنفاسك سي صحي للتلك عند ديك أك أرتوت حيض بيقت ما تسيت صومو أك أنمو ليصومت شي بلاش شال قضاء ينوي ربات رب ፈጅር ሊገባ አንድ ደቂቃ ቀርቶት ከሓይዷ ብትጠራ ወይም ከኔፋሷ ብትጠራ ሴት መጾም ግዴታ የሆንባት ነይታ ትጾማለች ቀጥታ ማለት ነው ሌላው የነፍስ አድን ሰራተኞች የነፍስ አደሳ አደጋ ሰራተኞች የተለያየ አደጋ በሚደርስ ጊዜ ነፍስ የሚያድኑ ሰዎች እንደ ሁኔታው ማፍጠር ይፈቀድላቸዋል ነፍስ ማዳን የሚፈልጉ ሰዎች ወይም የሆነ አደጋ ደርሶ ለማዳን የገባ ሰው የማይችል ከሆነ መጾም ማፍጠር ይፈቀድለታል ሌላ ሙሳፊር ነው የመንገደኛ ወይም የሙሳፊር ጉዳይ በተመለከተ አማራጭ አለሁ ከፈለገ ይጾማል ከፈለገ ያፈጥራል የቱ ይሻላል የሚለው የጾመኛው ሀል ይታያል በመንገዱ ላይ የተመቻቸ ከሆነና ያኒ መጾሙ የማይቸግረው የማይከብደው ከሆነ መጾሙ የተሻለ ይሆናል። ነገር ግን እና ችግር የሚገጥመው ከሆነ መንገዱ የሚከብደው ከሆነ ማፍጠሩ የተሻለ ይሆናል ነብያችን ሰለላሰለም ውላኢከል ዑሳት ብለዋል ማፍጠር እየቻሉ ሰፈር ላይ በመጾም የሚቸገሩና ራሳቸውን እስከሳት የደረሱ ሰሀባዎች ነበሩ። ለ ነቢ ሳይሰለም ለይሰ ሚነል አስያሙ ፊሰፈር መንገደኛ ሆኖ መጾም ከመልካም ስራ አይቆጠርም በተለይ የሚያስቸግራቸው ና የሚያውቅታቸው ሰዎች ። ሁኔታ የተመቻቸ ቢሆንም ሁለቱ አማራጭ አለ የጾሙ ሰዎች ያፈጠሩትን መተቸት የለባቸውም እነዚህም በተቃራኒ እንደ ነውር አይቆጠርም ማለት ነው አንዳንድ ሰው ያፍራል ላ ይሄ የአላህ ሩቅሳ ነው ሁለቱም እኩል ናቸው ይቻላል ማለት ነው ይ እንግዲህ እነዚህ ዋና መስአላዎች ናቸው ከዚህ ጋር የተያያዙ ነገሮች ማወቅ የሚጠበቅብን ምንድን ነው እነዚህ ሕካሞች ሲጠቀሱ ጾማችን በትክክል አግባብ ባለው መልኩ መጾም እንድንችል ነው

مسرات يالاك وما يالتوسو فليس لله حاجة الله قد له ماله في أيديه دعاء طعامه وشرابه مقبلنا متى الطلمته لا الله من ما لتعيد إلا ماله النبي عليه الصلاة والسلام سنزيه النقر ما وكين ربنا عن أجرات بلاش كحرام نجروش وش متى بك الليلة وقضان بتا ملكته يافا ياسفت رالو يالنات شو بقضاء ليلة كان يفتت بتن كان قطره ليلة كان قضاء يا وطال نقل قن بقبرة مكنيات ጾማቸውን ያጠፉ ሰዎች ከባድ ወንጀል ነው የሰሩት አንደኛ ከባድ ወንጀል ነው የሰሩት ተውበት ያስፈልጋቸዋል ይሄ የመጀመሪያው እርምጃ ነው ሁለተኛው እርምጃ ምንድ ነው ወንዷ ሚሆን ሴት ምን ይጠበቅባቸዋል ሁለት ወር በተከታታይ መጾም አለባቸው ከፋራ ሁለት ወር በተከታታይ ካለሸሪዊ ካለምንም ሸሪዊ ምክንያት መሀል ላይ ቢቋረጥ እንደገና ይጀመራል ዑለማዎች እንደሚሉት ማለት ነው አብዛኛዎቹ ዑለማዎች እንደሚሉት ይሄ መጀመሪያው ነው ይሄን ካልቻሉ ባሪያን ነፃ ማውጣት አለባቸው አፍን መጀመሪያ ባሪያን ነፃ ማውጣት ነው ባሪያን ነፃ ማውጣት ነው ይሄን ካልቻሉ ሁለት ወር በተከታታይ ይጾማሉ ይሄን ካልቻሉ ስልሳ ምስኪን ይመግባሉ በቀደም ተከተል መሰረት ማለት ነው ምርጫ አይደለም ይሄ መጀመሪያ ባሪያን ነፃ ማውጣት ነው ካልተቻለ ሁለት ወር ሙሉ መጾም ነው ይሄን ካልሆነ ግን ስልሳ ምስኪንን ማብላት ነው ይሄ ግድ ነው ያጡ ያችን አንድ ቀንያውጡ ብዙ አኳላለ እንኳን አንዱ ቀን ቀርቶ ሁለት ወር ሙሉ ግዴታ ሆኖባቸዋል ስለዚህ መጠንቀቅ ይኖርብናል ጾማችን እንዳይበላሽ ቅጣት ውስጥ እንዳይገባ ጥንቃቄ ማድረግ ይኖርብናል በዚህ ረመን ግዲህ ዋናው መሸመት ነው ብና ዋናው ቁም ነገር ዋናው ዓላማ አላህን ፈርተን ለአራችን ማዘጋጀት ነው እያንዳንዱ ሰው በመልካም ስራው ይጠራል ጾመኞች አረያን የሚባል በራላቸው በዛ በር ነው የሚጠሩት الناس بيشانة تشمي قبل كلوا وشربوا هنيئا بما أسلفتم في الأيام الخالي يا يجن ال إذا بس أمي أسلف وسويش بدون يوم ألف يوم ببعد يوم ألم من راب النامت أما تيتنسى بلوت أتوان تزنان إبرة عند النخل متنك كينو باق باب መልካም ስራ በማብዛት ሰላት በመስገድ ሌይልን በመቆም ቀኑን በአግባቡ በመጾም ሰደቃ በማብዛት ዝምድናን በመቀጠልና በመሳሰሉት መልካም ስራ በማሳለፍ ለአራችን መዘጋጀት ይኖርብናል በተለይ የረመን የመጨረሻዎቹ አስር ቀናቶች ከየትኛውም ጊዜ የበለጠ ልንበረታና ልንጠነክር ይገባል ስንቶቹ እየተመኙት ያላገኙት ነው ስንቶቹ አተውት ወደ አራ ሂደዋል አላህ ስላቆየን እንዴት ነው ማመስገን ያለብን ከተባለ ግዴታውን بموت أتنو الله قد يتعرق بنا بموت أتنو نا بزينة ملكو رمضان تنن سومن كومن الله وانجلاتهم كماراتهم ودرجاتهم الله هذا والله تعالى أعلى وأعلم وصلى الله وسلم على نبينا محمد وعلى آله وصحبه وسلم <applause>